channel ተከታዮች እንደምናችሁ ዛሬ የምናየው exception በjava ይሆናል exception ማለት ምን ማለት ነው ተለያየ አይነት exception typeዎች አሉ ነዛ እነማን ናቸው እንዴትስ exception handle ማድረግ እንችላለን or manage ማድረግ እንችላለን የሚለውን concept example በመጠቀም የምናይ ይሆናል የትም እንዳትሄዱ ተከታተሉ exception ማለት Program action was normal flow of execution and dynor the aggregate emission problem. Him which I delam program action alpha in your sanfa lego application action terminate when exit letter co emission which approach generally exception than a chonchal. Lam sari and the number bazero macafel. I challenge by mathematics. Sazi and the number bazero and macafel and the Java program like. ምንም አይነት የሲንታክስ ችግር አይኖርበትም but at runtime exception throw ያደርጋል ስለዚህ ይሄን exception በስርዓት handle ማናደርከው ከሆነ ሙሉ ለሙሉ ፕሮግራማችን flow of execution እንዳይጠብቅ ሊያደርገው ይችላል at the same time ምናልባት applicationአችንን ፕሮግራማችንን እየጻፈንበት compile ያደረግንበት execute ያደረግንበት ያለውን environment እንዲዘጋ ይችላል ደረጃ ላይ ያደርሰን ይችላል ማለት exception በjava በሁለት ይከፈላል የመጀመሪያው checked የሚባል exception አይነት ሲሆን ሁለተኛው unchecked የሚባል exception አይነት ነው እነዚህ checked የሚባሉት exception አይነቶች detect የሚደረጉት at compile time ነው ወይም ፕሮግራማችንን compile ስናደርገው appear የሚያደርጉ exceptionዎች checked exception ይባላሉ example of checked exception ለምሳሌ input output exception ከፋይል ጋር የተገናኘ ፋይላችንን open ለማድረግ ስንሞክር Java programming of a metagam. Is any IO exception or input output exceptions or interdiction? The database connection column, like SQL exceptions or interdiction. Class not found exception, and what's really the class access to matter going to the matter of mocking happening in the other exception. I don't know. Let in the exception type which compiles and actually takes the middle of the exception. I don't know. Really, two class or Java. Let's see generally check the exception and the latter. Current time exception which are within the exception type of your class which there checked exception which are malam. Within the exception units and checked exception the exception type which are appear in the goods when detect the meter at runtime. Let the compile timeline in a minute to create a program actually runs in the token exception of tools from the equivalent. Example of unchecked exception runtime exception. ስለዚህ runtime exception appear ሊሆን የሚችለው ፕሮግራማችንን ምን ስናደርገው ነው execute or run ስናደርገው ይሆናል ማለት ነው ስለዚህ runtime exception በራሱ እጅግ በጣም ብዙ child classዎች አሉ እነሱም የምናይ ይሆናል ስለዚህ ወደ exception hierarchy ስንመጣ exception ክላሶች እጅግ በጣም ብዙ ሰብ ክላስ አላቸው እዚህ ጋር እንደምናየው የሁሉም ክላስ ፓረንት እንደሚታወቀው object የሚባለው ክላስ ነው exception class ሊሆን ይችላል or user defined any class ሊሆን ይችላል built in classዎች ሊሆን ይችላል ስለዚህ የሁሉ የjava classዎች parent object ነው ስለዚህ object classችን parent classችን ነው የexception classዎች ደግሞ exception classዎች እንደምናየው throwable የሚባል parent class አለ ስለዚህ throwable የሚባለው class ሁለት child classዎች አሉት የመጀመሪያው error class ነው ሁለተኛው ደግሞ exception የሚባል class ነው ስለዚህ እነዚህ ሁለቱ የthrowable class child classዎች ናቸው ማለት ነው እንግዲህ exception የሚባለው class በራሱ የተለያዩ sub classዎች አሉት ወይም child classዎች አሉት like class not found exception io exception runtime exception ሌሎችም አሉ ስለዚህ እነዚህ አራት አይነት ሶስት አይነት exception additionally ሌሎችም exception classዎች አሉ ሁሉም ፓረንታቸው ማለት ነው ኤክሰፕሽን የሚባለው ክላስ ነው ግን ወደ ሁለተኛው ካቴጎሪ ስንመጣ ኢረር የሚባለው ክላስ ነው ኢረር የሚባለው ክላስም እንደዚሁ ቻይልድ ክላሶች አሉት ሊንኬጅ ኢረር ቨርቹዋል ማሽን ኢረር ስታክ ኦቨርፍሎ ኢረር ብዙ አይነት የኢረር አይነቶች አሉ ስለዚህ እነዚህ ቻይልድ ክላስ ናቸው ማለት ነው ኢረር ለሚባለው ፓረንት ክላስ ይህን ወደዚህ ወደ ረንታይም ኤክሰፕሽን ስንመጣ ረንታይም ኤክሰፕሽን ብዙ child exception classዎች አሉት የመጀመሪያው arithmetic exception ነው ሁለተኛው null pointer exception ነው
index out of bound exception, legal argument exception. So the exception type which generally parent actual man runtime exception, no? So the unchecked exception actual man. Exception type which I use means to Salahona, my parent actual Salahona, runtime exception Salahona. Current time exception which you have to do to class which input output exception, is equivalent exception, class not bound exception, in the GMO, checked exception. So arithmetic exception mallet now index out of bound exception mallet or illegal argument exception mallet so describe arithmetic exception slowly direct mishlo for example and the number by zero kafu such kind of exception slowly direct mishlo kriyatum yetinyaw number integer number by zero lik makafu anchil mathematics so ayfekdelam so again programming line java programming line division by zero support by direct. So the young number by zero in a cafe, slowly direct Michelin exception and arithmetic exception. Index out of bound by the exception island. The index out of bound exception is a Arab index bound per bound or the index value, but I see one index out of bound exception slowly directional. Yari which are in string. String index አላችሁ ስለዚህ የስትሪንግ አቸንም index በአሁን ካለበት በላይ ወይም negative index value ስንሰጠው index out of bound exception ስለው ሊደረግ ይችላል legal arguments የምንለው ደግሞ double data type ያለው አንድ parameter integer value pass ማናደርግ ከሆነ illegal argument exception display or ስለው ሊደረግ ይችላል ማለት ነው so እነዚህ በኤግዛምፕል በኋላ ላይ የምናይ ይሆናል ወደ ሌላኛው ኮንሰፕት ስንመጣ ኤክሰፕሽን ኦልሬዲ ሃፕን አደረገ ሶ ኤክሰፕሽን ሃፕን ሲያደርግ ዋናው ነገር ሃንድል መደረግ አለበት ስለዚህ ይህ መካኒዝም ኤክሰፕሽን ሃንድሊንግ መካኒዝም ይባላል ሶ ኤክሰፕሽኑን በስርዓት ሃንድል ካደረግ ነው ኖርማል ፍሎ ኦፍ ኤክስኪዩሽናችን ያለምንም ችግር የሚቀጥል ይሆናል ማለት ነው ሶ ኤክሰፕሽን ሃንድሊንግ ሞዴል ሶስት መሰረታዊ ኮምፖነንቶች አሉት ኤክሰፕሽኖችን ሃንድል ለማድረግ ምን አይነት ኤክሰፕሽን ቅድም ዲስከስ ያደረግናቸው ኤክሰፕሽን ታይፖች ሊሆን ይችላል ቼክድ ኤክሰፕሽን ሊሆን ይችላል ኦፊስ ማለት ነው አንቺክድ ኤክሰፕሽን ሊሆን ይችላል ስለዚህ እነዚያን ኤክሰፕሽን ታይፖች ሃንድል ለማድረግ ሶስት መሰረታዊ ኤክሰፕሽን ሃንድሊንግ ኮምፖነንቶች አሉ የመጀመሪያው ኤክሰፕሽን ዲክላሬሽን ነው ሁለተኛው ደግሞ ኤክሰፕሽን ሰርቪንግ ነው ሶስተኛው ኤክሰፕሽን ካች ነው ኤክሰፕሽን ዲክላሬሽን የሚባለው ኤክሰፕሽኖችን ዲክላር ልናደርግ እንችላለን ለሜትድ ሊሆን ይችላል ኤክሰፕሽን ዲክላር ልናደርግ እንችለው ኦር ኢት ማይት ቢ ፎር ኮንስትራክተርስ ሊሆን ይችላል ሶ ኤክሰፕሽን ዲክላር ለማድረግ በጃቫ የምንጠቀመው ኪወርድ ስራውስ የሚባለው ኪወርድ ነው መጨረሻ ላይ ኤስ ብቻ ሶ ይህን ኪወርድ በመጠቀም ኤክሰፕሽን ለሜትድ ኦር ለኮንስትራክተር ዲክላር ልናደርግ እንችላለን ሁለተኛው ኤክሰፕሽን ስራው ደግሞ ኤክሰፕሽን ደግሞ ስራው ለማድረግ የምንጠቀመው ኪወርድ ስራው ኪወርድ ነው እዚህ ላይ ኤስ የሚባል ስፔሊንግ ኦር ካራክተር የለውም ስራው ብቻ ነው ሶ ይህን ኪወርድ በመጠቀም ኤክሰፕሽን ኮል ላደረገን ፈንክሽን ኦር ሜትድ ኤክሰፕሽን ስራው ልናደርግለት እንችላለን ማለት ነው የመጨረሻው ደግሞ ኤክሰፕሽን ካችንግ ነው እነዚህ ኤክሰፕሽኖችን ካች ለማድረግ የምንጠቀማቸው ሁለት ቤዚክ ብሎኮች አሉ ትራይ እና ካች ብሎክ ይሆናሉ ስለዚህ እነዚህም ኪወርዶች ናቸው እነዚህን ኪወርዶች በመጠቀም ኤክሰፕሽኖችን ካች ማድረግ እንችላለን በኤክሰፕሽን ሰው ሲደረግልን ኤክሰፕሽኖችን ካች የምናደርገው በትራይ እና ካች ብሎክ በመጠቀም ማለት ነው ሰው እነዚህም በኋላ ላይ በኤግዛምፕል አንድ በአንድ የምናይ ይሆናል የትም እንዳትሄዱ ተከታተል ኦኬ ፕሮግራሚንግ የምጽፈው ሰብላይን ኤዲተር ላይ ነው ሶ ሰብላይን ኤዲተርን ኦፕን አድርጋለሁ ስለዚህ እዚህ ላይ የምጽፈው ፕሮግራም ኤክሰፕሽን ሃንድል እንዴት ማድረግ እንደምንችል ይሆናል ባይ ዩዚንግ ትራይ ብሎክ ካች ብሎክ እና ፋይናሊ ብሎክ ሶ ይህም ለማድረግ አንድ ክላስ ክሬት አድርጋለሁ ፐብሊክ ክላስ ኤክስ ሃንድሊንግ እንለዋለሁ ስለዚህ የክላስ ስም ኤክስ ሃንድሊንግ ነው ሶ ይህ ክላስ አንድ ሜን ፈንክሽን ቢኖረው ሲ ሜን ፈንክሽን ውስጥ ትራይ ካች እና ፋይናሊ ብሎክ እንዴት መጻፍ እንችላለን የሚለውን የምናይ ይሆናል ሶ ትራይ ብሎክ ውስጥ መጻፍ ያለበት ነገር ምንድን ነው ሁላችሁ መጠየቁኝ ከሆነ ትራይ ብሎክ ውስጥ መጻፍ ያለብን
exceptions rule ያደርጉ የሚችሉ any statementዎች የትራይ ብሎክ ውስጥ መጻፍ እንችላለን ማለት ነው። so statement የሚጻፍ system reads out dot prints and then ምሳሌ ለማሳወቅ starting የሚል ኢንፎርሜሽን ዲስፕሌይ እንዲያደርግ ነው ያደረግኩት። ሰው ከዚህ በኋላ አንድ ቫሪያብል ዲክላር አደርጋለሁ ሌትስ ቢ ልበሉ ቢ ኢኳል ቱ 5 ዲቪዘል ባይ ዜሮ። አሁን እዚህ ጋር ይህ ስቴትመንት አሁን ኤክሰፕሽን ስሩ ሊያደርግ ይችላል፣ ምክንያቱም የትኛውም ኢንቲጀር ነበር በዜሮ ማካፈል አይቻልም፣ ኢምፖሲብል። በዚህ ታይም ኤክሰፕሽን ስሩ ሊደረግ ይችላል። ስለዚህ ኤክሰፕሽን ስሩ የሚያደርገውን ስቴትመንት የት ውስጥ ነው የጻፍኩት? እንደምታዩት ትራይ ብሎክ ውስጥ ነው። አጌን አንድ ስቴትመንት ለጻፍ ይህኛው ስቴትመንት ግን ኤክሰፕሽን ስሩ አያደርግም። ሲስተም ቦታው ዶት ፕሪንት ሄድላይን ኢንዲንግ የሚል ስትሪንግ ዲስፕሌይ የሚያደርግ ከሆነ ሰው አሁን ትራይ ብሎክ ውስጥ እነዚህ ሶስት ስቴትመንቶች አሉ። መጀመሪያው ስታርቲንግ የሚለው ዲስፕሌይ ይሆናል፣ ይሄ ስቴትመንት ኤክስኬፕ ከተደረገ። ሁለተኛው የቢ ቫሊዩ አምስትን በዜሮ አካፍሎ ለቢ አሳይን ያደርጋል። ሶስተኛው ኢንዲንግ የሚለውን ቴክስት ዲስፕሌይ የሚያደርግ ስቴትመንት ነው። ናው ካች ብሎክ ውስጥ ደግሞ መጻፍ ያለብን ነገር አለ። ኢንሳይድ ካች ብሎክ የመጀመሪያው ኤክሰፕሽን ታይፓችን ወይም የኤክሰፕሽናችን ክላስ ስም ስፔሲፋይ ማድረግ አለብን፣ እዚህ ጋር መጥቀስ አለብን። ሰው ካች ብሎክ ውስጥ ትራይ ብሎክ ውስጥ ምን አይነት ኤክሰፕሽን ሀፕን ያደርጋል ያንን መጀመሪያ ዲተርማይን ማድረግ አለብን፣ ማወቅ ይጠበቅብናል። ለምሳሌ አምስትን በዜሮ ሳካፍል ሀፕን ሊያደርግ የሚችል አርትሜቲክ ኤክሰፕሽን ነው። ስለዚህ አርትሜቲክ ኤክሰፕሽን ሰው ካች ብሎክ ውስጥ ካቾቹ ጠቀሜታቸው ምንድነው? ትራይ ብሎክ ውስጥ ኤኒ ኤክሰፕሽን ሀፕን የሚያደርግ ከሆነ በካች ብሎክ ካች ይደረጋል ማለት ነው። ሰው አንድ ስቴትመንት ጽፋለሁን ለማሳወቅ ሲስተም ቦታው ዶት ፕሪንት ኢንላይን ኤክሰፕሽኑ ተይዘዋል ብሎ እንዲነግረን ሰው ኤክሰፕሽን ካውት እዚህ ካች ብሎክ ውስጥ ከገባ ቸን ስቴትመንት ኤክስኪዩት ያደርጋል ማለት ነው። ሶ ለአንድ ትራይ ብሎክ ከአንድ በላይ ካች ብሎክ ሊኖረን ይችላል። ለምሳሌ እዚህ ጋር እንዲህ ማለት ይችላለሁ፣ አዘር ካች። እዚህ ካች ብሎክ ሲጻፍ ጊዜ ኤክሰፕሽን ክላሳችን ዲፋይን ማድረግ አለብን። ሶ ኤክሰፕሽን የሚባል ክላስ አለን ቅድም እንዳየ ነው። ኤክስ ለበለው የኦብጀክት ስማችን። ሶ ሲስተም ዶት አውት ዶት ፕሪንት ኤልን ክራውድ ቢፎር ሰው ይሄ ካች ብሎክ ኤክስኪዩት የሚደረግ ከሆነ እዚህ ካች ብሎክ ውስጥ ያለው ስቴትመንት ነች። ካውት ቢፎር የሚለውን ስትሪንግ ዲስፕሌይ ታደርጋለች ማለት ነው። ከተጠራ ሰች ካይንድ ኦፍ ኤክሰፕሽን ማች ካለ ከትራይ ብሎክ ውስጥ መጨረሻ ላይ ፋይናሊ ብሎክ ነው የሚኖረን። ስለዚህ አጻጻፋችን ስለዚህ አንድ ትራይ ብሎክ አትሊስት አንድ ካች ብሎክ ኦር ወይም አንድ ፋይናሊ ብሎክ ሊኖረው ይገባል። ስለዚህ አንድ ትራይ ብሎክ ካች ብሎክ ከሌለው ፋይናሊ ብሎክ ሚያስት ነው። አንድ ትራይ ብሎክ ካች ብሎክ ካለው ፋይናሊ ብሎክ ኦፕሽናል ነው ማለት ነው። ስለዚህ እዚህ ውስጥ የምጽፈው ነገር ምንድን ነው? ፋይናሊ ውስጥ ኤግዛምፕል ሲስተም ዶት አውት ዶት ፕሪንት ኤልን ደን የሚል ነገር ስቴትመንት ዲስፕሌይ እንዲያደርግ ኦር ስትሪንግ ዲስፕሌይ እንዲያደርግ ነው ያደረኩት። ሰው ከፋይናሊ ብሎክ በኋላ ሌላ ስቴትመንት ቢኖርስ እንዴት ነው ኤክስኪዩሽን ሊሰራ የሚችል የሚለውን የምናይ ይሆናል። ስለዚህ ሲስተም ቦታ ዶስ ፕሪንት የለን ታንክ ዩ ፎር ዋቺንግ ስትሪንግ ዲስፕሌይ እንዲያደርግ ነው ያደረኩት። ሰው ሰማሪስ አድርገው ትራይ ብሎክ ከአንድ በላይ ካች ብሎክ ሊኖረው ይችላል፣ አንድ ፋይናሊ ብሎክ ነው ሊኖረው የሚችለው። ስለዚህ ፋይናሊ ብሎክ ኦፕሽን አለው መን ካለው ትራይ ብሎካችን ካች ብሎክ ካለው። ሰው ኤክስኪዩሽን ውስጥ እንዴት ነው የሚሰራው? እሱም በኋላ ላይ ፕሮግራም ኤክስኪዩት እያደረግን የምና ይሆናል። ሰው ሴቭ ነው የምናደርገው ሴቫስ ዲስክቶፕ ላይ ላብ የሚል ፎልደር ውስጥ ዲኤክስ ሃንድሊንግ ሴቭ አድርገዋል ማለት ነው። ስለዚህ አሁን የቀረን ኤክስኪዩት እና
ኮምፓይል ማድረግ ነው። ስለ ኤክስኪዩት እና ኮምፓይል ለማድረግ ያው ኮማንድ ውስጥ ነው የምገባው። ኮማንድ ውስጥ መጀመሪያ ፓዜን ማወቅ ይጠበቅብኛል። ሰው ላብ የሚል ፎልደር ውስጥ ዲስክቶፕ ላይ ኤክስ ሃንድሊንግ የሚለው ፋይል መኖር አለመኖሩን ቼክ ማድረግ አለብኝ አለ። ዚችን ፓዝ ኮፒ አደርጋለሁኝ። ሰው ወደ ኮማንድ ፕሮምፕት ሄድና ከፊት ለፊቱ ሲዲ የሚል ማስቀደም ይኖርብኛል። ቼንጅ ዳይሬክተሪ ማለት ነው። ሰው ወደ ፓዙ ገብቷል። አንድ ኮምፓይል ማድረግ ነው የቀረኝ። ኮምፓይል ለማድረግ ጃቫ ሲ ኤክስ ሃንድሊንግ ዶትስ ጃቫ ይላል። ስለዚህ ኤክስኪዩት ማድረግ ነው የቀረኝ። ሰው ኤክስኪዩት ለማድረግ የምጠቀመው ኮማንድ ጃቫ ዘ ኔም ኦፍ ዘ ፋይል ኤክስ ሃንድሊንግ ሰው ኤንተር ኪን ይጫናለሁ። ይጋ እንደምታዩት ሪዛልቱን ዲስፕሌይ አድርጎልኛል። ሰው እነዚህ ሪዛልቶች እንዴት ይችላል ዲስፕሌይ ሆኑ? ፋይሌን ከፍታለሁኝ። ሌት ሚኒማይዝ አድርገዋለሁኝ ፕሮግራሚን። እዚህ ዚጋ ኢንአውትፑት ሰው ያው ሜን ፈንክሽን አንድ ብቻ ሜን ፈንክሽን ያለን፣ ስለዚህ ሌላ ፈንክሽኖች የሉኝም። ኤክስኪዩሽን የሚጀምረው ከሜን ፈንክሽን ነው። ሜን ፈንክሽን ላይ መጀመሪያ ታይም ብሎክ ውስጥ ይገባል። ታይም ብሎክ ውስጥ የሚጀምረው ስቴትመንት ስታርቲንግ የሚለውን ዲስፕሌይ ያደርጋል። ስለዚህ እዚጋ የምታዩት ስታርቲንግ የሚለውን ዲስፕሌይ ሆኗል። ዘን ወደ ሁለተኛው ስቴትመንት ይሄዳል። ሁለተኛው ስቴትመንት ላይ ምን አለ? ዴር ኢዝ አን ኤክሰፕሽን፣ ምክንያቱም የትኛውም ኢንቲጀር ነበር በዜሮ መካፈል አይችልም። ሰው ኤክሰፕሽን ካለ ኢሚዲየትሊ ወዴት ነው የሚሄደው? ኢትኮስ ወደ ካች ብሎክ። ስለዚህ ወደ መጀመሪያው ካች ብሎክ ላይ ይሄዳል። ሰው መጀመሪያው ካች ብሎክ ላይ ይሄድና እዚህ ትራይ ብሎክ ላይ ይህን ስቴትመንት ኤክስኪዩት ሲያደርግ ምን አይነት ኤክሰፕሽን ነው ሀፕን ያደረገው? ከካች ብሎክ ውስጥ ካለ ኤክሰፕሽን ታይፕ ጋር ማች ያደርጋል። ሰው ማች ካደረገ ትክክል ከሆነ ምን ያደርገዋል? ስቴትመንቱን ኤክስኪዩት ያደርገዋል እዛ ካች ብሎክ ውስጥ ያለው። ስለዚህ እዚህ ጋር እንደምታዩት አድሚትድ ኤክሰፕሽን ነው ካች ብሎክ ውስጥ ያለው። እዚህም ላይ ስሩ የተደረገው ኦር ሀፕን ያደረገው ኤክሰፕሽን አድሚትድ ኤክሰፕሽን ነው። ስለዚህ ማች ያደርጋሉ፣ ይችን ስቴትመንት ኤክስኪዩት ያደርገዋል ማለት ነው። ሰው ሁለተኛ ላይ ኤክሰፕሽን ካውት የምትለው ስቴትመንት በዚህ ምክንያት ነው ዲስፕሌይ ይሆናል። ሰው ወደ ሶስተኛው ካች ብሎክ ሊሄድ አይችልም። አንድ ቦታ ነው ኤክሰፕሽን ሀፕን ያደረገው እዚህ ላይ ነው። ስለዚህ ካች ብሎክ ላይ ከገባ በኋላ ኢት ጎስ ቱ ዘ ፋይናሊ ብሎክ። ስለዚህ ኤክሰፕሽኑ ካች ከተደረገ ፋይናሊ ብሎክ ላይ ይሄዳል። አክቹዋሊ ካች ከተደረገ ብቻ አይደለም፣ ትራይ ብሎክ ውስጥ ኤክሰፕሽን ሀፕን አድርጎ ካች ብሎክ ውስጥ ካች ባይደረግም ፋይናሊ ብሎክ ኦልዌይስ ኦልዌይስ ኤክስኪዩት ይሆናል። ኤክሰፕሽን ካች ይደረግም አይደረግም ማለት ነው። ስለዚህ ፋይናሊ ብሎክ ላይ ያለ ስቴትመንት ሁልጊዜ ኤክስኪዩት ይሆናል። ስለዚህ ፋይናሊ ብሎክ ላይ ያለ ስቴትመንት ኤክስኪዩት ሆነ ደን የሚለው ደን ኤክሰፕሽን ካች ከተደረገ ትራይ ብሎክ ውስጥ ሀፕን ያደረገው ኤክሰፕሽን ካች ብሎክ ውስጥ ካች ከተደረገ ከትራይ ብሎክ በታች ያለው ስቴትመንት ኤክስኪዩት ይሆናል። እቺ ስቴትመንት ከትራይ ብሎክ ከስር ያለች ስቴትመንት ነች ማለት እንችላለን። ምክንያቱም እነዚህ ካች እና ፋይናሊ ብሎክ ቢሎንግ እሱ ትራይ ብሎክ ነው። ስለዚህ ከትራይ ብሎክ በታች ያለው ስቴትመንት ኤክስኪዩት የሚሆነው መች ነው? ኤክሰፕሽኑ ምን ከተደረገ ነው? ካች ከተደረገ ብቻ ነው። ኤክሰፕሽኑ ካች ካልተደረገ ከትራይ ብሎክ በታች ያለችው ስቴትመንት ስቴትመንት ኤክስኪዩት መሆን አይችልም። ስለዚህ ኤክሰፕሽናችን አልቲሜቲቭ ኤክሰፕሽን ነበር ሀፕን ያደረገው ትራይ ብሎክ ላይ። ስለዚህ ይቺ ካች ብሎክ ላይ ካች ተደርጋለች። ሰው ምንም አይነት ችግር የለም። ይቺ ስቴትመንት ኤክስኪዩት ትሆናለች ማለት ነው። ሌላኛው ማወቅ ያለብን እዚህ ሁለተኛው ስቴትመንት ላይ ኤክሰፕሽን ሀፕን ካደረገ ወደሚቀጥለው ስቴትመንት ትራይ ብሎክ ውስጥ ወዳለው ስቴትመንት ገብቶ ኤክስኪዩት ማድረግ አይችልም። በፍጹም ኤክስኪዩት ማድረግ አይችልም። ወደነበረበት ቦታ ሊመለስ አይችልም። ስለዚህ እነዚህ ስቴትመንቶች ሁል ጊዜ ምንድን ናቸው? ከዚህ በታች ያሉ ስቴትመንቶች ሁል ጊዜ ስኪፕ ይደረጋሉ ማለት ነው። ጃምፕ ይደረጋሉ። ኤክስኪዩት ሊደረጉ አይችሉም። ኤክሰፕሽኑ ታች ይደረግም አይደረግም ከኤክሰፕሽን ሀፕን ካደረገ በታች ያሉ ስቴትመንቶች ኤክስኪዩት አይደረጉም ማለት ነው። ሶ ይሄ መሰረታዊ ኤክሰፕሽን ሃንድሊንግ ኮንሰፕት ነው። አይ ቲንክ እንደወደዳችሁ ተስፋ አደርጋለሁ። ኮሜንት ጥያቄ ካላችሁ ኮሜንት ዊንዶ ላይ መጻፍ ትችላላችሁ። ከወደዳችሁት ሰብስክራይብ፣ ላይክ እና ሼር አድርጉ። በሌላ ታይም በሌላ ቶፒክ የምንገናኝ ይሆናል። ባይ ባይ ቻው።